ሀርጌሳ ሞቃዲሾ ትላንትና ምሽት በሶማሌላንድ ሀርጌሳ ነዋሪዎች ወደ አደባባይ ወጥተው ከኢትዮጵያ ጋር የተደረገውን ትብብር መግባቢያ ስምምነት ሲደግፉ ነበር ተብሏል ምስሉ ተያይዟል የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ምሽቱን ለግብፁ ፕሬዚዳንት አብዱልፈታህ አልሲሲ ስልክ ደውለው በድጋሚ የግብፅ ፕሬዚዳንት ሆነው በመመረጣቸው እንኳን ደሳሉት መልእክት ማስተላለፋቸው ተነግሯል ስለ ቀጠናዊ ጉዳዮች መክረዋል የስልክ ልውውጡን ተከትሎ ስለ ሁኔታው በቲክፋ ኢትዮጵያ አስተያየት የተጠየቁት የፖለቲካ ምሁር ኢትዮጵያ በሰቶ መቀበል ምርህ ያለ አንዳች ግጭት በሰላም የባህር በር ላግኝ ማለቷን ያናደዳቸው ፍጹም እድገቷን የህዝቧን ከችግር መውጣት በኢኮኖሚ ወታደራዊ አቅም ሀያል አንድ እንድትሆን የማይፈልጉ ኃይሎች ብዙ ሊያስቡና ሊያስተባብሩ ስለሚችሉ ቀጠናዊ ሁኔታዎችን በንቃት መከታተል ያስፈልጋል ብለዋል የራስ ገዟ ሶማሌላንድ ምክትል ፕሬዝዳንት አብድርህማን ሳይሊች የሶማሌላንድ ካቢኔ ለዛሬ ለረቡ አስቸኳይ ስብሰባ ጠርቷል ስብሰባው ሞቃድሾ በምታራምደው የተዛባ ሀሳብ ላይ ምላሽ ለመስጠት ነው ተብሏል በሌላ በኩል የሶማሌላንድ ካቢኔ አስቸኳይ ስብሰባ ጠርቷል የራስ ገዟ ሶማሌላንድ ምክትል ፕሬዝዳንት አብዱራህማን ሳሊች የሶማሌላንድን ካቢኔ ለዛሬ ስብሰባ ጠርተውታል ይህ የተጠራ አስቸኳይ ስብሰባ ዛሬ በሶማሊያ መንግስት ካቢኔና የፌዴራል መንግስት ምክር ቤቶች ለተደረገው አስቸኳይ ስብሰባ ምላሽ የሚሰጥ እንደሆነ ቲክቫ ኢትዮጵያ ከሶማሌላንድ ንግድና ቱሪዝም ሚኒስትር አብድረሺድ አብራሂም ያገኘው መረጃ ያመላክታል ከዚህ ባለፈ ስብሰባው በሶማሌ መንግስት እየተፈጸመ ስለሚገኘው ቅስቀሳ ግልጽ በሆነ መንገድ በጥልቀት ይመክርበታል የሚል መረጃ ማግኘት ተችሏል አስቸኳይ ስብሰባው በፕሬዚዳንቱ ቤተመንግስት ዛሬ ጠዋት ይካሄዳል በሌላ በኩል ትላንትና ምሽት በሶማሊላንድ ሀርጌሳ ነዋሪዎች ወደ አደባባይ ወጥተው ከኢትዮጵያ ጋር የተደረገውን የትብብር መግባቢያ ስምምነት ሲደግፉ ታይተዋል ተብሏል አነጋጋሪው የኢትዮ ሶማሊላንድ ስምምነት የተለያዩ ታዋቂ የሶማሊያ ፖለቲከኞች እየተቃወሙት ነው ከእነዚህ መሀል ትውልድ ሶማሊያዋ የአሜሪካ ኮንግረስ አባል ኤልሃል ኦማር ሶማሌላንድ የሶማሊያ ግዛት እንጂ ሉዓላዊ ሀገር አደለችም ኢትዮጵያና ሶማሌላንድ የተፈራረሙት ሰነድ የአፍሪካ ቀንድን ሰላም የሚያናጋ ከጸባጫሪነት ተለይቶ የማይታይ ስምምነት ነው ሁሉም ሀገራት የሶማሊያን ሉዓላዊነት ሊያከብሩ ይገባል ብላለች በተመሳሳይ የሶማሊያ የቀድሞ ፕሬዝዳንት ሞሐመድ አብዱላሂም ፋርማጆ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ሙሴ ባሂ ያደረጉት የወደብ ስምምነት ፈጽሞ ተቀባይነት የሌለውና የሶማሊያን ሉዓላይነትና ክብር የሚጥስ ስምምነት በመሆኑ ተቀባይነት የለውም ብለውታል ተቃውሞ እንዳለ ሆኖ ኢትዮጵያ በሚቀጥሉት አራት ሳምንታት በሎጌያ አካባቢ የሚገኘው የባህር ሰርጥ ተረክባ የባህር ኃይሏን የምታሰፈር ሲሆን በቦታው የተለያዩ የወደብና የመሠረተ ልማት ግንባታ እንዲሁም የጦር ቤዝ ማቋቋም የምትጀምር ይሆናል ተብሏል ኢትዮጵያ ከሶማሌላንድ ጋር የተፈራረመችው ስምምነት ለዓላይነት ጥሷል ስትል ሶማሊያ መክሰሷ ይታወቃል ጠቅላይ ሚኒስትር አብይ አህመድ መለስ የፈለፍለው አልሸባብን ድጋሚ እንዲያገረሽ ጠቅላይ ሚኒስትሩ መፍቀድ የለባቸውም ሲሉ የሶማሊያው ፕሬዚዳንት ተደምጠዋል የሶማሊያ መንግስት ላንትና በኢትዮጵያና ሶማሌላንድ መካከል ከተፈረመው ስምምነት በኋላ ትላንት አስቸኳይ ስብሰባ ተቀምጦ ነበረ የሀገሪቱ ፕሬዝዳንት ሐሰን ሼክ መሐሙድ ባደረጉት ንግግር ኢትዮጵያ ከሶማሌላንድ ጋር የገባችው ስምምነት የሶማሊያን ሉዓላይነትና ዓለም አቀፍ ህግን የሚጻረር ነው ሲሉ አውግዘዋል የሶማሌ ህዝብ የውጭ ጣልቃ ገብነትን በጋራ በመቆም ሀገራዊ አንድነትን እንዲጠብቅ ፕሬዝዳንቱ መናገራቸውን ዳጉ ከሶና ዘገባ ተመልክቷል ፕሬዝዳንቱ ኢትዮጵያ በሶማሌ ውሃ ላይ ወደብ መመስረት ከሶማሌላንድ ጋር የገባችው ስምምነት ህገወጥና ተፈጻሚነት የሌለው ነው ብለዋል ፕሬዝዳንቱ የኢትዮጵያን ህዝብ ለመከፋፈል አንፈልግም ግን የሚያሳዝነው ዛሬ ከኢትዮጵያ የምናየው የጠበቅ ነው አይደለም ሲሉም ተደምጠዋል የሶማሊያ ደካማ መንግስት ይህን ታሪካዊ ስምምነት ለማቆም ምንም አይነት ህጋይነት የለውም አብዱላሂ አርሼ የሶማሌላንድ ባለስልጣን የቀድሞ የሶማሌላንድ የሀገር ውስጥ ሚኒስትር አማካሪና በአሁኑ ሰዓት በሶማሊላንድ የሀገር ውስጥ ሚኒስትር የሚዲያ እናም የህዝብ ግንኙነት ዳይሬክተር የሆኑት አብዱላሂ አርሼ የሶማሊያ መንግስት ደካማ መንግስት ነው ሲሉም ጠርተው በኢትዮጵያና በሶማሌላንድ ሪፐብሊክ መካከል የተፈረመውን ታሪካዊ ስምምነት ለማቆም ምንም አይነት ህጋዊነት የለውም ብለዋል የዓለም አቀፉ ማህበረሰብ ውቅና የሰጠው የሶማሊያ ስርዓት እንደወደቀ መንግስት ነው ሞቃዲሾ ውስጥ የአስተዳደር ስርዓት የለም ሲሉ ጠንካራ ትችት ሰንዝረዋል እስማኤል ሸዋርክ የተባሉ የሶማሌላንድ ዲፕሎማት ደግሞ ሀገራችን አንድ እርምጃ ወደፊት ስትሄድ ሶማሊያ በታሪክ ግልጽ የሆነ ጥላቻ አሳይታለች ያሉ ሲሆን ሶማሌላንድና የተባበሩት አረብ ምሬት ስምምነት ላይ ሲደርሱ ተመሳሳይ እርምጃ ወስደዋል ነገር ግን ምንም አይነት ውጤት አላመጣም ብለዋል የሶማሌላንድ እውነታዎች መዲናዋን ሀርጌስ ያደረገችው ሶማሌላንድ ምን አይነት ግዛት ናት መዲናዋ ሀርጌሳ ስፋቷ 177 ስኩዌር ኪሎ ሜትር የህዝብ ብዛት 57 ሚሊየን ቋንቋ ሶማሌ አረብኛም እንግሊዝኛም ሶማሌላንድ የሶማሌ ወታደራዊ መሪ ዚያድ ባሪ ከስልጣን በተወገደ ማግስት ከሶማሊያ ተነጥላ ነጻ ሀገር መሆኗን አወጃለች ዚያድባሬ ኢሳቅ በተሰኘው የሶማሌላንድ ጎሳ አባላት ላይ የተከተለው ፖሊሲ ለውድቀት አንዱ ምክንያት ነው ከ1987 እስከ 1989 ባሉት ሶስት ዓመታት ብቻ ከ1000 በላይ የኢሳቅ ጎሳ አባላት መገደላቸውን መረጃዎች ያሳያሉ ሶማሌላንድ ሲያድ ባሬ እንደተወገደ በ1991 ከሶማሊያ መገንጠሏን ብታወጅም ብታውጅም ሞቃዲሾም ሆነ ሌሎች ሀገራት እንደነፃ ሀገር እውቅና አልሰጧትም አለም አቀፉ ማኅበረሰብ እውቅና ባይሰጣትም ለዓላዊ ሀገራት የሚያሰኙ ተግባራት መፈጸም ከጀመረች ሶስት አስርት ዓመታት ተቆጥረዋል ራስ ገዝ ግዛቷም ከ1996 ጀምሮ የሶማሌላንድ ፓስፖርት አስተዋውቃለች ህገ መንግስት አጽድቃ ምክር ቤቶች አዋቅራ በአምስት ዓመቱ ፕሬዝዳንት ምርጫም እያካሄደች ነው ነፃነቷን ካወጀች ጀምሮ ሶስት ምርጫዎች አድርጋለች ከሀገራት ጋር ዲፕሎማሲያዊ ግንኙነት ለመመስረት ጥረት እንደምታደርግም ትገልጻለች በአሜሪካ ብሪታንያ አረብ ኤምሬትስ ና ታይዋን ጉዳይ ማስፈጸሚያ ቢሮዎች እንዳሏትም ታነሳለች ኢትዮጵያን ጨምሮ ከበርካታ ሀገራት ጋር ዲፕሎማሲያዊና ሀይል ልማት ተብብራለኝ የራሴ ነጽ ኃይል አደረጀቼ የባህር ኃይል ጭምር ሰላምና ደህንነቴን እያረጋገጥኩ ገኛለሁ በሚል የሀገርነት ዕውቅና እንዲሰጣት ስትወተውት ይደመጣል የሶማሊያ መንግስት ግን እንግሊዝ በሞግዚትነት እያስተዳደረቻት ሶማሌላንድ ከእናት ሀገሯ ሶማሊያ አልተነጠለችም የግዛቴ አካል ናት በሚለው አቋሙ እንደጸና ነው ግዛቲቱን የሚመሩት ሙሴ ቢሂ አብዲ በህዳር ወር 2017 በተካሄደ ምርጫ አሸንፈው አህመድ ሲላኒዮን ተክተዋል ብሂ የገዢው ኪልሚየም ፓርቲ መስራችና መሪ ሲሆኑ ሲላኒዮ በ2010 ፕሬዝደንት ምርጫ ካሸነፉ በኋላ የፓርቲው ሊቀመንበር ሆነው አገልግለዋል የቀድሞ አየር ኃይል አብራሪ በ1990ዎቹ የሶማሌላንድ የሀገር ውስጥ ጉዳይ ሚኒስተር ሆኖ ማገልግላቸው ይታወቃል የፕሬዝዳንቱ ብሄ የስልጣን ዘመን በህዳር ወር 222 ይጠናቀቅ የነበረ ሲሆን የሶማሌላንድ ምርጫ ኮሚሽን የፋይናንስ ቴክኒካዊ ጉዳዮችን ምክንያት በመጥቀስ ምርጫው ለሁለት ዓመት አራዝሞታል ተቃዋሚ ፓርቲዎች የምርጫውን መራዘም የተቃወሙ ሲሆን ሶማሌላንድ ለዓለም አቀፍ ማህበረሰብ ከምትነግረው ዲሞክራሲያ ስርዓት ገንብቻ ያለውና የሀገር እውቅና ስጡኝ ቅስቀሳ ይቃረናል በሚል እየተቸት ነው ከቅኝ ግዛት እስከ ነጻ ሀገር ምስረታ 1888 ብሪታንያ ከወቅቱ የሶማሌላንድ መሪዎች ሱልጣኖች ጋር ስምምነት ደርሻለሁ በማለት አካባቢውን የቅኝ ግዛቱ አካል አድርጋ አወጀች። 1899 ሙሐመድ አብዱላህ የሃይማኖት አባት በብሪታንያ አገዛዝ ላይ አመፀው ደርቪሽ የተባለ ግዛት መስርተው ተዋጉ በ1920 ተሸነፉ 1960 ብሪቲሽ ሶማሌላንድ የአሁኗ ሶማሌላንድ እናም የጣሊያን ሶማሌላንድ የአሁኗ ሶማሊያ ነጻነታቸው ታውጆ ተዋህደው የሶማሊያ ሪፐብሊክ ፈጠሩ 1991 የቀድሞዋ የብሪቲሽ ሶማሌላንድ ከሶማሌ ሪፐብሊክ ተነጥላ ነፃ ሀገር መሆኗን አወጀች ከ2197 በመቶ ህዝቧ የሶማሊላንድን ህገ መንግስት አጸደቀም 2016 ሶማሊላንድ ከሶማሊያ የተገነጠለችበትና ነፃነቷን ያወጀችበት 25ኛ ዓመት ተከበረ ይሁን እንጂ ራስ ገዟ ግዛት እውቅና የሰጣት የለም ከእንግሊዝ ቅኝ ግዛት ከተላቀቀች በኋላ የቅኝ ግዛት ድንበሯን አስጠብቃ መቆየቷን የምትገልጸው ሶማሊላንድ እንደ ሀገር የሚያስቆጥሩ ነገሮችን ሁሉ አሟልቻለሁ ትላለች ሀገራት እውቅና እንዲሰጧት ብርቱ ጥረት በማድረግ ላይ ትገኛለች ከትላንትና በስቲያ ከኢትዮጵያ ጋር የደረሰችው ስምምነት የሩብ ክፍለ ዘመን ጥረቷ ፍሬ ማፍራት መጀመሩን ያሳያል ተብሏል ሶማሌላንድ ለኢትዮጵያ በሊዝ ወደብና የጦር ሰፈር ስታከራይ ከኢትዮጵያ በምትኩ የሀገር እውቅና እንደምታገኝ መገለጹ ይታወቃል